ዓለም ከምዕራባውያን ሀገራት ማታለያዎች ራሱን ነክቶ እንዲጠብቅ የኢራኑ መንፈሳዊ መሪ አያቶላ አሊ ኻሜኒ አስታወቁ። ፑቲን ሀገራቸው ሩሲያን ከአሜሪካ ጫና ተከላክለው ነጻነቷን አስጠብቀዋል ሲሉ ያሞካሹት ኻሜኒ ሀገራት ከሩሲያ ትምህርት መውሰድ እንዳለባቸው ተናግረዋል። በተለይም የዓለም ሀገራት ሸቀጦችን በሚገበያዩበት ጊዜ የአሜሪካውን ዶላር በመተው የራሳቸውን ብሔራዊ ገንዘቦች መጠቀም መጀመር እንዳለባቸው የኢራኑ ጠቅላይ መሪ አያቶላ አሊ ኻሜኒ ምክር ለግሰዋል። የሩሲያ ፌዴሬሽን ፕሬዝዳንት ቭላድሚር ፑቲን በቴህራን ስኬታማ የተባለለትን ጉብኝት አድርገዋል። This is GMN Ethiopia. ጤና ይስጥልን ክቡራን ቤተሰቦቻችን፣ ይህ GMN ኢትዮጵያ ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው የሐምሌ 13 ዕለታዊ ዘገባችን ሌሎች የምንመለከታቸው ዋና ዋና ጉዳዮች። የአሜሪካ የህዝብ እንደራሴዎች ምክር ቤት ዋና አፈ ጉባኤ ናንሲ ፔሎሲ በሚቀጥለው ወር የቻይናዋን ግዛት ታይዋን ለመጎብኘት እቅድ ይዘዋል። ቻይናም ለዚህ የአሜሪካ ከፍተኛ ባለስልጣን የጉብኝት እቅድ ጠንከር ያለ የማስፈራሪያ ቃል አሰምታለች። አፈ ጉባኤ ፔሎሲ ታይፔን ጎበኛለሁ ብለው እግራቸውን ካነሱ ቻይና የኃይል እርምጃ እንደምትወስድ ይፋ አድርጋለች። ቤጂንግ በዚህ ደረጃ የኃይል አማራጭን ወስዳለው ብላ በይፋ ስትናገር ይህ ያልተለመደ ነው። የቻይና መንግስት ትላንት እንዳስታወቀው ወይዘሮ ፔሎሲ ማስጠንቀቂያውን ችላ ብለው ወደ ታይዋን ጉዞ ከጀመሩ ቻይና በእርግጠኝነት ብሔራዊ ሉዓላዊነቷንና የግዛት አንድነቷን ለመጠበቅ ቆራጥና ጠንካራ እርምጃዎችን ትወስዳለች ብሏል። በዚህ ምክንያት ለሚፈጠር የትኛውም ጉዳት አሜሪካ ኃላፊነት ትወስዳለች ስትል ቻይና ጨምራ ገልጻለች። Britain recorded its highest ever temperature on Tuesday. በርካታ የአውሮፓ ሀገራት በከባድ የሰደድ እሳት አደጋ እየተቃጠሉ ይገኛል። ከ40 እስከ 47 ዲግሪ ሴንቲግሬድ በደረሰ የሙቀት መጠን ትላልቅ የሚባሉ የአውሮፓ ከተሞች ጭምር በእሳት እየተቃጠሉ ይገኛል። እስካሁን በሺዎች የሚቆጠሩ ዜጎች በአደጋው ምክንያት ሕይወታቸው አልፏል። እየተስፋፋ ካለው ሰደድ እሳት ባሻገር ክብረ ወሰን ሆኖ በተመዘገበው ከፍተኛ የሙቀት መጠን ምክንያት አውሮፓውያን ወደ ተለያዩ ቦታዎች መሰደድ ጀምረዋል። ክቡራን ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ለጂኤምኤን ዘገባዎች አዲስ የሆናችሁ ቤተሰቦቻችን በየለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችንን ሰብስክራይብ ያድርጉ፣ እንዲሁም ለሌሎች ያጋሩ። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። ዓለም ከምዕራባውያን ሀገራት ማታለያዎች ራሱን ነክቶ እንዲጠብቅ የኢራኑ መንፈሳዊ መሪ አያቶላ አሊ ኻሜኒ አስታወቁ። ፑቲን ሀገራቸው ሩሲያን ከአሜሪካ ጫና ተከላክለው ነጻነቷን አስጠብቀዋል ሲሉ ያሞካሹት ኻሜኒ ሀገራት ከሩሲያ ትምህርት መውሰድ እንዳለባቸው ተናግረዋል። በተለይም የዓለም ሀገራት ሸቀጦችን በሚገበያዩበት ጊዜ የአሜሪካውን ዶላር በመተው የራሳቸውን ብሔራዊ ገንዘቦች መጠቀም መጀመር እንዳለባቸው የኢራን ጠቅላይ መሪ አያቶላ አሊ ኻሜኒ ምክር ለግሰዋል። የሩሲያ ፌዴሬሽን ፕሬዝዳንት ቭላድሚር ፑቲን በቴህራን ስኬታማ የተባለለትን ጉብኝት አድርገዋል። ፕሬዝዳንት ቭላድሚር ፑቲን ትላንት ከጠቅላይ መሪ አያቶላ አሊ ኻሜኒ ጋር ቴህራን ውስጥ ተወያይተዋል። የክሬምሊን መሪ ሀገራቸው ወታደራዊ ዘመቻዋን ከጀመረችበት ጊዜ ወዲህ ከቀድሞ የሶቪየት ህብረት ሀገራት ውጪ ጉብኝት ሲያደርጉ ኢራን የመጀመሪያቸው ናት። ከዚህ በተጨማሪም ፑቲን በቴህራን ቆይታቸው ከኔቶ መሪ የቱርኩ ፕሬዝዳንት ጠይብ ኤርዶሃን ጋር በጥቁር ባህር ወደብ የሚገኘውን የዩክሬን የእህል ምርትን ወደ ውጪ መላክ በሚቻልበት እንዲሁም በሰሜናዊ ሱሪያ ባለው ግጭት ዙሪያ ከወታደራዊ ዘመቻው መጀመር በኋላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው መክረዋል። የአሜሪካው ፕሬዝዳንት ጆ ባይደን እስራኤልና ሳውዲ አረቢያን ከጎበኙ ከጥቂት ቀናት በኋላ የመጣው የፑቲን ጉዞ ሞስኮ ከኢራን፣ ቻይናና ህንድ ጋር የምዕራባውያን ማዕቀቦችን በመጋፈጥ ስትራቴጂካዊ ግንኙነት ለመፍጠር ማቀዷን ለምዕራቡ ዓለም ጠንካራ መልእክት ያስተላለፈ እንደሆነ
ሮይተርስ አስነብቧል። እንደ ኢራን የመንግስት ቴሌቪዥን ዘገባ ከሆነ የኢራኑ መንፈሳዊ መሪ አያቶላ አሊ ሐሚኒ በኢራንና ሩሲያ መካከል የረጅም ጊዜ ትብብር እንዲኖር ጥሪ አቅርበዋል። በተጨማሪም ሐሚኒ ሁለቱ ሀገራት ከምዕራባውያን ማታለያዎች ራሳቸውን ነቅተው መጠበቅ እንዳለባቸው ለፑቲን አሳስበዋል ተብሏል። ፑቲን ሩሲያን ከአሜሪካ ጫና ተከላክለው ነጻነቷን አስጠብቀዋል ሲሉ አድናቆት የሸሩት ሐሚኒ ሀገራት ሸቀጦችን በሚገበያዩበት ጊዜ የራሳቸውን ብሔራዊ ገንዘቦች መጠቀም መጀመር እንዳለባቸው ተናግረዋል። ሐሚኒ የኢራን ባንዲራና የሟቹ አብዮታዊ መሪ አያቶላ ሩሁላ ሐሚኒ ምስል በሚታይበት ክፍል ውስጥ ፑቲንን ተቀብለው ባነጋገሩበት ወቅት እንዳሉት የአሜሪካ ዶላር ቀስ በቀስ ከዓለም አቀፍ ንግድ ላይ መወገድ አለበት፣ ይህ ደግሞ በሂደት ሊከናወን ይችላል ብለዋል። በጦርነቱ ምክንያት ምንም የማያውቀው ንጹህ ህዝብ መከራ መቅመሱ የሚያስከፋ ቢሆንም ሞስኮ በዩክሬን ጉዳይ ኃይልን ከመጠቀም ውጪ ሌላ አማራጭ እንዳልነበራት ሐሚኒ ለፑቲን ተናግረዋል። እናንተ ቀድማችሁ እርምጃ ባትወስዱ ኖሮ ሌላኛው ወገን ማለትም ምዕራቡ በራስ ተነሳሽነት ጦርነቱን ይጀምር ነበር ሲሉ አያቶላ አሊ ሐሚኒ ለፑቲን ባሰሙት ንግግር ላይ ገልጸዋል። አሜሪካ የሩሲያውን መሪ የኢራን ጉብኝት አስመልክታ በሰጠችው መግለጫ ፑቲን ከዓለም መድረክ መገፋታቸውን፣ ይህ ወደ ቴህራን ያደረጉት ጉዞ አመላካች ነው ብላለች። በምዕራቡ ዓለም የኢኮኖሚ ማዕቀብ ምክንያት ብሎም ከአሜሪካ ጋር በኒኩሌር መርሃ ግብርና በተለያዩ ጉዳዮች አለመግባባት ውስጥ ላለችው ኢራን የፑቲን ጉብኝት ወሳኝ የሚባል ነው። የኢራን እስላማዊ ሪፐብሊክ መሪዎች የመካከለኛው ምስራቅ የኃይል ሚዛንን ከኢራን ሊቀማ ከሚችለው በአሜሪካ የሚደገፈው የባህረ ሰላጤው አረብ እስራኤል ቡድን ትብብር ጫናዎችን ለመከላከል ከሩሲያ ጋር ያላትን ስትራቴጂካዊ ግንኙነት ለማጠናከር ይፈልጋሉ። ኢራን እንደ አውሮፓውያን አቆጣጠር በ2015 ከዓለም ሀያላን ሀገራት ጋር የገባችውን የኒኩለር ስምምነት ለማደስ ድርድር እንድታደርግ በሩሲያ ድጋፍ በዋሽንግተን ላይ ጫና ለማሳደር እየሞከረች እንደምትገኝ ተነግሯል። በተለይም ምዕራባውያኑ ከዓለም የነዳጅ አምራች ሀገራት መካከል የሆነችውን ኢራን በሩሲያ ማዕቀብ ምክንያት ለመቅረብ ሙከራ እያደረጉ ይገኛል። በቅርቡም የአውሮፓ ህብረት የውጭ ግንኙነት ኃላፊው ጆሴፍ ቦረል ቴሄራንን መጎብኘታቸው ይታወሳል። ፑቲን ቴሄራን ከመግባታቸው አንድ ቀን አስቀድሞ የኢራን ኦይል ኩባንያ ኤናዮሲ እና የሩሲያው ጋዝ አምራች ጋዝፕሮም ወደ 40 ቢሊዮን ዶላር የሚጠጋ የመግባቢያ ስምምነት ተፈራርመዋል። ዘንድሮ 70ኛ ዓመታቸውን የሚይዙት ፑቲን በቅርብ ዓመታት ወዲህ ከኮቪድ ወረርሽኝና ከዚያም በዩክሬን ቀውስ ምክንያት ጥቂት የውጭ ጉዞዎችን አድርገዋል። ከቀድሞ የሶቪየት ኅብረት ሀገራት ያለፈ የመጨረሻ ጉዞ ያደረጉት ባለፈው የካቲት ወር በቻይና ነበር። መረጃውን ያገኘነው ከሮይተርስ ነው። Britain recorded its highest ever temperature on Tuesday. በርካታ የአውሮፓ ሀገራት በከባድ የሰደድ እሳት አደጋ እየተቃጠሉ ይገኛል። ከ40 እስከ 47 ዲግሪ ሴንቲግሬድ በደረሰ የሙቀት መጠን ትላልቅ የሚባሉ የአውሮፓ ከተሞች ጭምር በእሳት እየተቃጠሉ ይገኛል። እስካሁን በሺዎች የሚቆጠሩ ዜጎች በአደጋው ምክንያት ሕይወታቸው አልፏል። እየተስፋፋ ካለው ሰደድ እሳት ባሻገር ክብረ ወሰን ሆኖ በተመዘገበው ከፍተኛ የሙቀት መጠን ምክንያት አውሮፓውያን ወደ ተለያዩ ቦታዎች መሰደድ ጀምረዋል። ታላቋ ብሪታንያ ከባድ የተባለ የሙቀት መጠን ሲመዘገብባት በለንደን በርካታ የመኖሪያ መንደሮች በእሳት ወድመዋል። የለንደኑ ሄትሮ ኤርፖርት የአውሮፕላን ማኮብኮቢያ መንገዶች ሳይቀሩ ቀልጠዋል ተብሏል። እንግሊዛውያን በአቅራቢያቸው ወደሚገኝ የውሃ አካል እየከነፉ ይገኛል ያለው የመረጃ ምንጫችን ያሁ ኒውስ የባቡር መስመሮች መሰረዛቸውን፣ በሰዎች የሚጨናነቁ የከተማ ማዕከሎች ጸጥ ብለው መታየታቸውንና መካነ አራዊት በውስጣቸው የሚገኙ እንስሳትን ለማቀዝቀዝ ከባድ ትግል ላይ እንደሚገኙ አስታውቋል። ብሪታንያ እጅግ በጣም ሞቃታማ ቀኗን ትላንት ማክሰኞ አስመዝግባለች። የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ በላይ በሆነው በዚህ የአውሮፓ የሙቀት ማዕበል በዋና ከተማዋ ለንደን የእሳት ቃጠሎ እንዲጨምር አድርጓል። 40 ሄክታር የሚሸፍን ቃጠሎ ዊኒንግተን በተባለች መንደር ውስጥ ያሉ ቤቶችን ከሞላ ጎደል ሊያወድም ችሏል። በዋና ከተማዋ ዙሪያ ያሉ ሰፋፊ የሳር ሜዳዎችም በእሳት ተቃጥለዋል። በዋናው
ዋና መንገዶችና በአቅራቢያው ባሉ መንደሮችም የጭስ መጠኑ ጨምሯል ተብሏል። ሌሎች የአውሮፓ ሀገራትም የገጠማቸውን ከባድ የሙቀት ማዕበል ለመከላከል እየተዋጉ ይገኛል። አውሮፓና አሜሪካ ባደገኛ የሙቀት ሞገዶች ሲመቱ የሙቀት መዛግብቱ እስካሁን በዓለም ዙሪያ ከታዩ ክብረ ወሰኖች ሁሉ የላቀ ነው ተብሏል። በፈረንሳይ፣ ፖርቹጋል፣ ስፔንና ግሪክ በደረሰው አደገኛ ሰደድ እሳት በሺዎች የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡ ተገደዋል። ባለፈው ሳምንት ብቻ ታይቶ በማይታወቅ የሙቀት ማዕበል ከ1700 በላይ ሰዎች በስፔንና ፖርቹጋል በሙቀት ነክ ምክንያቶች ሞተዋል። በአደጋው የተነሳ እስካሁን የሞቱ ሰዎችን ብዛት ለማወቅ ባለው ችግር ምክንያት መረጃ ሊሰባሰብ እንዳልቻለና የሟቾች ቁጥር በ10,000 ሊሆን እንደሚችል ተዘግቧል። የአየር ንብረት ቀውስ የአውሮፓና አሜሪካ ሀገራት ሞቃታማ የአየር ጠባይ፣ ድርቅና የጎርፍ አደጋን ለመከላከል ያላቸውን ዝግጁነት እንደገና ማጤን እንዳለባቸው ያሳያል መባሉን ጠቅሰው የዘገቡት ሮይተርስ፣ ቢቢሲና አክሲዮስ የዜና ማዕከል ናቸው። የአሜሪካ የህዝብ እንደራሴዎች ምክር ቤት ዋና አፈ ጉባኤ ናንሲ ፔሎሲ በሚቀጥለው ወር የቻይናዋን ግዛት ታይዋን ለመጎብኘት እቅድ ይዘዋል። ቻይናም ለዚህ የአሜሪካ ከፍተኛ ባለስልጣን የጉብኝት እቅድ ጠንከር ያለ የማስፈራሪያ ቃል አሰምታለች። አፈ ጉባኤ ፔሎሲ ታይፔን ጎበኛለሁ ብለው እግራቸውን ካነሱ ቻይና የኃይል እርምጃ እንደምትወስድ ይፋ አድርጋለች። ቤጂንግ በዚህ ደረጃ የኃይል አማራጭ እንወስዳለሁ ብላ በይፋ ስትናገር ይህ ያልተለመደ ነው። የቻይና መንግስት ትላንት እንዳስታወቀው ወይዘሮ ፔሎሲ ማስጠንቀቂያውን ችላ ብለው ወደ ታይዋን ጉዞ ከጀመሩ ቻይና በእርግጠኝነት ብሔራዊ ሉዓላዊነቷንና የግዛት አንድነቷን ለመጠበቅ ቆራጥና ጠንካራ እርምጃን ትወስዳለች ብለዋል። በዚህ ምክንያት ለሚፈጠር የትኛውም ጉዳት አሜሪካ ኃላፊነት ትወስዳለች ስትል ቻይና ተናግራለች። ፋይናንሻል ታይምስ ጋዜጣ አፈጉባኤዋ በሚቀጥለው ወር ቻይና የግዛቴ አንድ አካል ናት ወደምትላት ደሴት ጉዞ እንደሚያደርጉ መዘገቡን ተከትሎ የቻይና መንግስት በትላንትናው ዕለት ከበድ ያለ ማስጠንቀቂያን አውጥቷል። ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጠንካራ እርምጃ ለመውሰድ እንደምትገደድ ቤጂንግ ተናግራለች። ፔሎሲና የሉካን ቡድናቸው ከታይዋን ባሻገር ኢንዶኔዥያ፣ ጃፓን፣ ማሌዥያና ሲንጋፖርን ይጎበኛሉ ሲል የለንደኑ ጋዜጣ ምንጮቹን ጠቅሶ ዘግቧል። የታይዋን የውጭ ጉዳይ ሚኒስቴር የቤጂንግ ማስፈራሪያ ከተሰማ በኋላ በሰጠው መግለጫ ፔሎሲ ወደ እኔ እንደሚመጡ የማውቀው ነገር የለም ብሏል። ስለ ሪፖርቱ የፔሎሲ ቃል አቀባይ በሰጡት መልስ ደግሞ በደህንነትና ፕሮቶኮሎች ምክንያት ዓለም አቀፍ ጉዞውን ቀኑ ሳይደርስ ማረጋገጥ አንችልም ብለዋል። የናንሲ ፔሎሲ የታይዋን ጉብኝት ባለፈው ሚያዝያ ወር ሊደረግ ታስቦ የነበረ ሲሆን ሴትየዋ ኮቪድ በመያዛቸው ለሌላ ጊዜ ተላልፏል። በወቅቱም ቻይና እንዲህ አይነቱ ጉብኝት በቻይናና አሜሪካ ግንኙነቶች ላይ አደጋ ያመጣል ስትል ማሳሰቧ ይታወሳል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊዣን የፔሎሲ ጉብኝት የቻይናን ሉዓላዊነትና የግዛት አንድነት በእጅጉ ይጎዳል ብለዋል። አሜሪካ የአፈ ጉባኤዋን እቅድ ካልሰረዘችና በአቋሟ ከገፋች ቻይና በእርግጠኝነት ብሔራዊ ሉዓላዊነቷንና የግዛት አንድነቷን በጥብቅ ለመጠበቅ ቆራጥና ጠንካራ እርምጃዎችን ትወስዳለች ብለዋል። በዚህ ምክንያት ለሚፈጠር ማንኛውም ጉዳት ዩናይትድ ስቴትስ ሙሉ በሙሉ ተጠያቂ ትሆናለችም ብለዋል። ቻይናን በተለየ ለረጅም ጊዜ ሲተቹ የምናውቃቸው ፔሎሲ ባለፈው ጥር ወር ከታይዋን ምክትል ፕሬዚደንት ዊሊያም ላይ ጋር በቨርቹዋል ስብሰባ አድርገዋል። እንደ ፋይናንሻል ታይምስ መረጃ ከሆነ ዋይት ሀውስ ፔሎሲ ወደ ታይዋን ሊያደርጉት ባቀዱት ጉዞ ስጋቱን ገልጿል። በዴሞክራቱ የጆ ባይደን አስተዳደር ፔሎሲ ታይዋንን መጎብኘት አለባቸው ወይ በሚለው ጉዳይ ላይ መከፋፈል እንዳለም ዘገባው ጠቅሷል። በባለፈው ሚያዝያ ወር ቢሆን ጉብኝት ማድረግ ቀላል ነበር፣ ምክንያቱም በወቅቱ ሩሲያ ዩክሬን ላይ ጥቃት የጀመረችበት ማግስት በመሆኑ ያንን ሰበብ ማድረግ ይቻል ነበር። አሁን ግን ያልተፈለገ መዘዝ ያመጣል ብለው ሀሳብ ያቀረቡ ባለስልጣናት እንዳሉም ዘገባው አክሏል። መረጃው የሮይተርስ እና ፋይናንሻል ታይምስ ነው። ክቡራን ቤተሰቦቻችን የዛሬውን መረጃ በዚህ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት መልካም ጊዜ
ፑቲን በመጨረሻም አንበረከኳቸው። የሩሲያው ቤልግሬድ ሰርጓጅ መርከብ ዓለምን ተቆጣጥሯል። ጥርሳቸውን ነክሰው አንገታቸውን ሰበር አድርገው የሚንቀሳቀሱት አጭሩና ሃይማኖተኛው ሰው ፑቲን ለምዕራባውያን የጭንቁስል የእግር ሰዓት ሳይላመጡ ያወጡት ትኩስ ድንች ሆነውባቸዋል። ፑቲን ቤልግሮድ በተባለው ግዙፉ ሰርጓጅ መርከባቸው አማካይነት ዞን 11 የተባለውን የዓለም 97 በመቶ የኢንተርኔት መተላለፊያ ኬብል ያለበትን ቦታ ተቆጣጥረዋል። አስቦና አስልቶ መቅጠም ማለት እንግዲህ እንዲህ ነው። ዓለም ምዕራብ ነች ብለው የተነሱትን ምዕራባውያን የሩሲያው ቁጡና አጭሩ ሰው ቭላድሚር ፑቲን ዓለም ምዕራብ ብቻ ሳትሆን ምስራቅም እንደሆነች አሳይተዋቸዋል። ለዓለም ሕዝብ የሚነገረው ሁሉ እውነት አይደለም። መንግስታት ለሕዝባቸው የሚነግሩት እውነታውን ሳይሆን ሕዝብ መስማት አለበት የሚሉትን ነው። ምዕራባውያኑ በሩሲያ ላይ ምን እንደደገሱ የሚያውቁት ፑቲንና ራሳቸው ምዕራባውያን ብቻ ናቸው። ይህን ድግስ ሰፊው የሩሲያ ሕዝብና የአሜሪካ ሕዝብም አያውቀውም። ብቻ ድግሱ ግን ፑቲንን የጋለ የብረት አሎሎ አድርጓቸዋል። የሚፋጁ፣ የሚያነዱ፣ የሚያከስሉ አድርጓቸዋል። ቁጡና አውሬም አድርጓቸዋል። ለሩሲያ አንድ ለእናታቸው የሆኑት ፑቲን ብቻቸውን ምዕራባውያኑን ገጥመዋል። ደግሞም አንበርክከዋቸዋል። ፉከራና ዛቻቸውን ሁሉ እሳት እንደተለኮሰበት ጥድ ብናድርገውታል። የምዕራባውያኑ ኩራት በፍርሃት ተለውጧል። ምዕራባውያን ለራሳቸው ጥቅም ብለው በየሀገሩ ለግጭትና ጦርነት የሰደዱት እጃቸው እንደሚቃጠል በተግባር አሳይተዋቸዋል። ፑቲን ኒዮሊብራሊዝም በሚል በብልጽግና ላይ የተመሠረተውን የምዕራባውያኑን ሥርዓት ከመሠረቱ አነቃንቀዋል። በእውነትም ቭላድሚር ቭላድሚሮቪች ፑቲን አንድ ለእናቱ ጀግና ናቸው እየተባሉ ነው። ፑቲን ጦርነቱን አስልተውና ተዘጋጅተውን የጀመሩት ምዕራባውያንን የት ላይ ቢመቷቸው እንደሚንኮታኩቱ ስስ ብልታቸውን አጥንተዋል። አሁን በዚህ ጊዜ ፑቲን ምዕራባውያኑን ብቻ ሳይሆን መላውን ዓለም በመዳፋቸው ስር አስገብተዋል እየተባለላቸው ነው። ከአውስትራሊያ፣ ደቡብ አሜሪካ፣ ከአፍሪቃ እስከ ሰሜን አሜሪካ፣ ከጃፓን እስከ ታላቋ ብሪታንያ ሁሉም በፑቲን መዳፍ ስር ተቀርቅሯል። ከገጠሙ አይቀር እንዲህ ነው ያስብላል። የሩሲያ በራስ መተማመን እና አሜሪካን በውድቅት ሌሊት ውሃ አስጠምቷቸዋል። ምዕራባውያኑ ፑቲን ያላሳየን የማንከላከለው እኛ ያልታጠቅነው እሱ የታጠቀው ጅምላ ጨራሽ መሳሪያ አለው እስከ ማለት ደርሰዋል። ታዲያ አንድ መሪ፣ አንዲት አገር ዓለምን በአንድ አሰልፈው የያዙትን አንደፍርም ኃያላንን የሚሉትን ከእኛ በላይ እግዚአብሔር የለም ብለው የካዱትን እነዚያን ትዕቢተኞች እንዴት አርበደበዱ? እንዴት በመዳፋቸው ስር አንቀው ያዟቸው? ቀያዮቹ ኮስታራዎቹ ሩሲያውያን በመሪያቸው እየኮሩ ነው። ቭላድሚር ፑቲን ቤልግሮድ በተባለው ባህር ሰርጓጅ መርከባቸው አማካይነት ዓለም የሚገናኝበትን መንገድ በቁጥጥራቸው ስር አድርገዋል። ይህን የኢንተርኔት መስመር ቢቆርጡት ዓለም ላይ ያለው ግንኙነት በሙሉ ይቋረጣል ተብሏል። ንግዶች 100% ይቆማሉ። ባንኮች መስራት አይችሉም። የሩሲያው ቤልግሮድ በዓለም ጉሮሮ ላይ ቆሞ እና አሜሪካን እግሩ ስር እንዲሰግዱ የሚያደርጋቸው ነው። በዓለም ላይ በየቀኑ ከ10 ትሪሊዮን ዶላር በላይ ኢኮኖሚ ይዘዋወራል። ይህ ዝውውር ሙሉ ለሙሉ በኢንተርኔት ላይ ጥገኛ ነው ማለት ይቻላል። 97 በመቶ የኢንተርኔት ግንኙነት የተገነባው በባህር ስር በተጠለፉ ኬብሎች አማካይነት ነው። እነዚህን የዓለም ኢኮኖሚ ዘዋሪ የኢንተርኔት 11 ዞን ኬብሎች በሩሲያው ግዙፍ ባህር ሰርጓጅ ቤልግሮድ መዳፍ ስር ወድቀዋል። አጥንቶ ወደ ውጊያ መግባት እንዲህ ነው እያስባለ ነው። ውጊያ በሚሳኤል ብቻ አይደለም። ውጊያ በብልሃት ጭምር ይመራል። ውጊያ በሁሉም ዘርፍ ነው። በጦርም፣ በኢኮኖሚም፣ በዘዴም፣ በሚዲያም። ፑቲን ብልህኛ ሰው ናቸው። የአጤ ምኒልክ ንግሥት ጣይቱ ብጡል ካለምንም ውጊያ መቀለ ላይ የመሸገውን የጣሊያንን ጦር በውሃ ጥም አፉን አስከፍተው መቀመጫውን በመጫኛ እያስገረፉ ያስወጡት በብልሃት ነው። ምዕራባውያኑ በክፉ ሐሳብ በሴራ ማንም አይበልጠንም ብለው ቢያስቡም ክፋታቸውን ሁሉ ፑቲን ላይ ሲደርስ አቅመቢስ አድርጓቸዋል። ወይ ነዶ እንዲሉ ፍቅሩን ወዶ ያጣ አዝማሪ ምዕራባውያን ፑቲንን ባዩ ቁጥር ወይ ነዶ ሰው ይቀራል ወይ እንዴ ተናዶ እያሉ ነው። ፑቲን ኬብሉን እንዲቆጣጠር ያደረጉት ቤልግሮድ የተሰኘው ይህ ግዙፍ መርከብ አንድ ትልቅ ስታዲየምን የሚያክል ማዘር ኦፍ ዋርሺፕ ኤንድ ማሽንስ በመባል ይታወቃል።
640 ጫማ የሚገዝፈው የዓለም ቁጥር 1 የባህር ሰርጓጅ 11000 ቶን የሚመዝን የጦርነት ማሽኖች አሉት ነው። የተለያዩ የባህር ሰርጓጅ መርከቦችንም ይዟል። ባይደን ይህን ግዙፍ ሰርጓጅ ሲያዩት ለምደው እንቅልፋቸው ብን ብሎ ይጠፋል። ቤልግራድ እስከ ውቅያኖስና ባህር መጨረሻ ወለል ድረስ ጠልቀው የሚዋጉ መርከቦች አሉት ነው። ፐሲዶ የተባሉ የኒኩሌር ተዋጊ ድሮኖችም አሉት። ሁሉንም ያሟላና ማን ነው የሚነካኝ በሚል ባህሩ ላይ የነገሰ አይነኬ ግዙፍ መርከብ ነው። ምናልባትም ይህ ግዙፍ ሰርጓጅ መርከብ ሰጥ ለጥ ብሎ የሚታዘዘው ለፑቲንና ፑቲን ለሾማቸው ብቻ ነው። ቤልግራድ ላይ ከሚገኙ ማሽኖች አንዳንዶቹ በአርቲፊሻል ኢንተለጀንስ ወይንም በሰው ሰራሽ አስተውሎት እየታገዙ የውሃ ስር ኬብሎችን የሚበጣጥሱ ናቸው። ይህን ለማድረግ የሚወስናቸው ምንም ርቀት የለም። በሁሉም የውቅያኖስና የባህር ገጽታዎች 124 ማይል በሰዓት እየከነፉ የትኛውንም የኢንተርኔት ኬብል ማውደም ይቻላቸዋል። የሚያቆማቸው ምንም አይነት ኃይል የለም። የትኛውንም የወደብ ከተማ እስከ ማውደም ይደርሳሉ። በቤልግራድ ላይ የሚነሱት ኒኩሌር ድሮኖች የሬዲዮ አክቲቭ ሱናሚን በመፍጠር በሰዓት 6000 ማይል ርቀት ላይ በየትኛውም የዓለም ጥግ የሚገኙ የኔቶና የአሜሪካንን የአውሮፕላን ተሸካሚ መርከቦች፣ ከተሞችን፣ የጦር ቤዞችን ወዘተ ያለ ከልካይ መድፈቅ ይችላሉ። ውቅያኖስ ላይ የተንሳፈፉትን የምዕራባውያን መርከቦችንም በውቅያኖስ ሆድ ውስጥ መቅበር ይቻላቸዋል። ቤልግራድ የንግዱን ኬብል ከመቆራረጥ ባለፈ ሌላም ተልዕኮ ይዞ ነው ሥራውን የጀመረው። በነገራችን ላይ ሀያላኑ ውጊያ ቢጀምሩም መጀመሪያ ጦርነቱን አሃዱ የሚሉት ባህር ላይ ነው ይባላል። እስካሁን ድረስ የኒኩሌር የጦር መሳሪያዎች ሁሉ የተሞከሩት ውቅያኖሶች ላይ ነው። የፑቲን በራስ መተማመን ለምዕራባውያን የራስ ምታት ምንጭ የሆነው ቤልግራድ ባህሩን ተቆጣጥሮታል። ምዕራባውያኑ በሩሲያ ላይ አንዳች ጥቃት ለመሰንዘር ከሞከሩ ወይ ደግሞ የፑቲንን ትዕዛዝ ጥሰው ለሩሲያ ህልውና አደገኛ የሆነ እንቅስቃሴ ካደረጉ የቤልግራድ መቀሶች የዞን 11ን ኬብል ይበጣጥሱታል። ከዚያ በኋላ አሜሪካ ከእንግሊዝ፣ ዩክሬን፣ ከፈረንሳይ ቢጠራሩ የሚደማመጡ አይሆኑም። ፑቲን ኬብሉን በቁጥጥራቸው ስር ብቻ መሆኑን እያሳዩ ነው። ነገሩ ከመረረ እንደሚበጣጥሱት ግን ምንም ጥርጥር የለውም። ምክንያቱም ቭላድሚር ፑቲን አያደርጉትም የተባለውን ሁሉ አድርገዋል። አይደፍሩትም የተባለውን ሁሉ ደፍረዋል። ያውም ብቻቸውን። በነገራችን ላይ ምዕራባውያኑ ከሩሲያ ጋር ውጊያ ውስጥ ቢገቡ ቻይና ገለልተኛ ልትሆን እንደምትችል አንዳንዶች ይናገራሉ። ምክንያቱም በጦርነት ወቅት ገለልተኛ የሆነ አገር ጦርነቱ ሲያልቅ ሀያል ይሆናልና ነው። አሜሪካ ሩሲያንና አውሮፓን በልጣ ሀያል የሆነችው እርስ በርስ አዋግታቸው ነው። አንደኛውና ሁለተኛው የዓለም ጦርነት በሩሲያ ጃፓንና አውሮፓ መካከል ሲደረግ አሜሪካ የዳር ተመልካች ነበረች። ዳር ተመልክታም ዝም አላለችም። በጉዳዩ ላይ እሳት የምታርከፈክፈዋ ዋነኛው ሀገር እርሷ ነበረች። ይህን ተጠቅማ ሀያል ሆናበታለች። አሁን ሀያላኑ ወደ ውጊያ ቢገቡ ቻይና እስካልተመታችና ለህልውናዋ አስጊ እስካልሆነ ድረስ ውጊያ ውስጥ ያን ያህል በቀጥታ ልትሳተፍ አትችልም ይባላል። በእርግጥ ከዚህ በኋላ የዓለም ጦርነት ቢደረግ በራሱ ማን ነው የሚተርፈው የሚለው ጥያቄም አነጋጋሪ ነው። ብቻ ግን አሁን ዓለም እንደተለመደው በክፉ መንገዷ ቀጥላለች። ምዕራባውያኑ እኛ የማንመራት ዓለም ትጥፋ እያሉ ነው። ሩሲያ ደግሞ እኛ ለእናንተ ከፈጣሪ አደራ የተሰጠን ስጦታዎች አይደለንም፣ ሁሉም እንደፈለገ ካለማንም ከልካይነት በነፃነት ይኖራል፣ ይህን አልቀበልም ካላችሁ ደግሞ በሀያሉ ክንዳችን ትቀምሳላችሁ ብለዋቸዋል። ዓለም ምዕራብ ነች ብለው የተነሱትን ምዕራባውያን የሩሲያው ቁጡና አጭሩ ሰው ቭላድሚር ፑቲን ዓለም ምዕራብ ብቻ ሳትሆን ምስራቅም እንደሆነች አሳይተዋቸዋል። ለዓለም ሕዝብ የሚነገረው ሁሉ እውነት አይደለም። መንግሥታት ለሕዝባቸው የሚነግሩት እውነታውን ሳይሆን ሕዝብ መስማት አለበት የሚሉትን ነው። ምዕራባውያኑ በሩሲያ ላይ ምን እንደደገሱ የሚያውቁት ፑቲንና ራሳቸው ምዕራባውያን ብቻ ናቸው። ይህን ድግስ ሰፊው የሩሲያ ሕዝብና የአሜሪካ ሕዝብም አያውቀውም። ብቻ ድግሱ ግን ፑቲንን የጋለ የብረት አሎሎ አድርጓቸዋል። የሚፋጁ፣ የሚያነዱ፣ የሚያከስሉ አድርጓቸዋል። ቁጡና አውሬም አድርጓቸዋል። ለሩሲያ አንድ ለእናታቸው የሆኑት ፑቲን ብቻቸውን ምዕራባውያኑን ገጥመዋል። ደግሞም አንበርክከዋቸዋል። ፉከራና ዛቻቸውን ሁሉ እሳት እንደተለኮሰበት ጥድ ብናድርገውታል። የምዕራባውያኑ ኩራት በፍርሃት ተለውጧል። ምዕራባውያን ለራሳቸው ጥቅም ብለው በየሀገሩ ለግጭትና ጦርነት የሰደዱት እጃቸው እንደሚቃጠል በተግባር አሳይተዋቸዋል። ፑቲን
ኒዮሊብራሊዝም በሚል በብልጽግና ላይ የተመሰረተውን የምዕራባውያኑን ስርዓት ከመሰረቱ አነቃንቀዋል። በእውነትም ቭላድሚር ቭላድሚሮቪች ፑቲን አንድ ለናቶ ጀግና ናቸው የተባሉ ነው። ፑቲን ለምዕራባውያኑ ቸኩለው እንደዋጡትን አይነት ትኩስ ድንች ሆነውባቸዋል። አልጨበጥ ብለው ያስጨነቋቸው ነው። ዓለም ነገ ምን ትመስላለች የሚለው አሁንም ሁሉንም ያጓጓ ያለ ጉዳይ ነው። አበቃን። መልካም ጊዜ ተመኘን።